parts of the head የራስ ክፍሎች parts of the head የራስ ክፍሎች በቀኝ በኩል ያለውን በማየት ስንጀምር forehead ግንባር eyebrow ቅንድብ eyelash ሽፋሽፍት eye አይን nose አፍንጫ nostril የአፍንጫ ቀዳዳ ጃብ መንጋጋ chin አገጭ በግራ በኩል ያለውን ስናይ ደግሞ hair ጸጉር temple አለ ከሱ ቀጥሎ ear ጆሮ cheek ጉንጭ mouth አፍ lip ከንፈር የራስ ክፍላችን በእንግሊዝኛ ይህንን ይመስላል። እንግዲህ ቤተሰቦች ይህን ቪዲዮ ከወደዳችሁት ላይክ አድርጉት። ይሄ እንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። አዲስ ከሆናችሁም ሰብስክራይብ በማድረግ ተቀላቀሉን። በጣም አስተማሪ ቪዲዮዎችን ታገኛላችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ